سالي سالي ومسيتي مسؤول بس وين نعمل ماشي يا نباب كفلي ما ديوس اسرا سبتس كا اسرا سوستس كا اسرا سبتس كا لو اسام نو በጌታ ስም አንባለው ኢየሱስ ፊሊጶስ ኢሳራ ወደተባለ ሀገር በደረሰ ጊዜ ደቀመዛሙርቱን ለመሆኑ ሰዎች የሰው ልጅ ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎች ደግሞ ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ። ርዕሴ እዚሁ ቁጥር 15 ላይ ያለው ሀሳብ ነው። እናንተስ እኔን ማን ትሉኛላችሁ? አብረን እንጸልይ። እናመሰግናለን ቅዱስ አባት ሆይ ይህን ጊዜ አንተ ስለሰጠህን። በዚህ ጊዜ ውስጥ ደግሞ እግዚአብሔር አምላክ ሆይ ምሕረትን ቸርነትን ለመካፈል እንድንችል ነገሮቻችን በአንተ እንድናስገዛ ፈቃድ ስለሆነ ተመስገን። መምጣት ስለቻልን አልመጣንም፣ መምጣት ስላገዝከን ግን ተገኝተናል። ስለቻልን የሆናቸው ነገሮች የሉንም፣ ስላደረግከው ግን ሆኗል። በዚህም የተሰበሰብነው ከአንተ የተነሳ ነው። መሰብሰባችንን ስለሰጠህን ባርክልን። እንዳመጣታችን ሳይሆን እንደ ፈቃድህ አግኘን። ለእያንዳንዳችን የሚያስፈልገንን በሚገባን መልኩ ለልባችን እንድትናገረን። እግዚአብሔር አምላክ ለጆሮአችን ሳይሆን የልባችን አምላክ ሆይ ወደ ልባችን ቁም ነገሮችን እንድታደርስልን እንለምናለን። ልባችን ሲገባው ለአንተ መታዘዝ እንችላለን። ቅዱስ አባት ሁሉን በፈቃድ ስለምታደርግ ቅዱስ መንፈስን ይህንን ጉባኤ ስለገበመ ምሕረት ቸርነት አንተን ምሕረት በመካከላችንም ስለሚነግስ ተመስገን። ሁሉን ለአንተ አደራ ሰጠን። እኔንም ወገኖችንም አስበን። በደካማው በእኔ ደግሞም በወገኖቼ መሀል ስታል እንደኛነታችን ሳይሆን እንደ ጸጋ ምሕረት ችሮታ በእያንዳንዳችን መሀል መልካም ነገር ስራ። ኢየሱስ ክርስቶስ እናንተስ ማን ትሉኛላችሁ? መቼም ሰው ስም ማውጣት ይችላል፣ ስም ማውጣት ይወዳል። ለነገሮች ስያሜ አያጣ። የማይጠፋ ነገር ቢገጥመው ሰው ረመጥ ነው ብሎ ይሰይማል። እያንዳንዳችን ምናልባት እንደ ስያሜዎቻችንም ባንሆን ቤተሰቦቻችን ስም ሲያወጡልን ምክንያት አላቸው። እኛም ለቤት ለልጆቻችን ለነገሮች የምንሰጣቸው ብዙ ስያሜዎች አሉ። ከዚህ ተነስቶ ይመስለኛል ጌታ ኢየሱስ ክርስቶስ እኔን ማን ትሉኛላችሁ፣ ሰዎችስ ማን ይላሉ ብሎ የጠየቀው። ምክንያቱም ከሱ በኋላ የሚቀጥል ታሪክ አለ። ደብረ ብርሃን አንድ ቤተሰብ አካለው ልጃቸውን አጥሬ አሉት። ብዙ መፈላሰፍ ትችላላችሁ፣ ለምን እንዲህ እንዳሉት ማሰብ ይቻላል። ሌላ ቤተሰብ ውስጥ ደግሞ እንደዚሁ በቤተሰብነት የተካፈልኩበት ጊዜ ነበርና አራት ወንዶች ልጆች ወልደዋል። አራት ወንዶች እና ባለቤትየው አምስተኛ ሲያረግዙ ምን አለ ሴት ቢሆን አሉ። ከአራት ወንድ በኋላ እሱ ከሆነ መቼም ወንድ ከሆነ ግን ይቅርብን። ለማንኛውም ተባብለው እንየው አሉት። እስቲ የሚወለደውን እንየው። ሲወለድ ወንድ ሆነ። ስለዚህ ስሙ እንየው ተባለ። ምናልባት ይሄ በኢንተርኔቱ ስለሚጫን ይህንን ሚስጥር በሰማ ቀን ጓደኛ እንደሚደውልልኝ አውቃለሁ። ከአራቱ አንዱ ልጅ፣ በተለይ ሁለቱ ጓደኞች ናቸው። ከዛ አምስተኛው እንየውና አሁንም ስድስተኛ አረገዙ። እና አይ አሁንስ ይበቃል፣ በቃ ይበቃናል፣ ወንድ ከሆነ ይበቃናል
سيد كونه جستيني عتسيبال تولده وند سمون ما قمت جلالك يبقى قالونا سدست وند سبات تنيا سيغرقز من المستيه تال سبتو ستولد سيد كونه لامرو تال سيامي اللن مالتنو لميقت من نقر سيامي اللن هيوتني بهيوات عشمست لمي كسوتوت لما ناتشو نقروت سماستن سماوتات الناقالي مدد ما انتلو تالاتشو تادا قيتان عبراتشو بنوراتشو بتزمن عبراتشو بتكافل عشو تنقر سلا قيتان من سيامي اللاتشو بلاتشو تتايقو من تلال لاتشو كيتان غاري تملال لسو دك مزامر تتايقو ما انتلو تالاتشو ما انسالو تلينو ببلوت كسمو باشاگر يميكتل نگرال لجاچون اتريالونا لجاچو تگن وگن كللا اندي هوناچو بقطعو زمناچو نافقراتال مالتنا سم سيسايم سو يالا مكنيات ادل يسو لجي مانيلار منالبات يزي حساب يويت منشا مئرافة مسرام مستلاي جيتا يسوس كرستوس آرات تشي وندوج سي كوتارو سيتنا هزانات ساي كوتارو هيدانا من الوقت كاسر شي بلا يهون هزب يما قببتن تاريك نوم التانبوت مئرافة مسرام مست ماتيو سونكي دو ماندان دون حسابنا نبو دكا مزامرتو يسوس لمونو سنتين جرا اللاتشو سيلن دتا يكاتشو النسو سبات انجرات اكيت تنش عسال لنالوت درسوم تزبون مريت لايندي كمت وعززاتو سباتو ننجران ناغساو نيزو كامسكنا بوهلا كرسول دكا مزاموكتو ستاتشو كزا هلون بلو هلون بلو بزو ترف رافي تغيني إلا سلزي إيه دنك تعمرنو تكيت نغيري هزا بزو هزب تمقبو يعلفبت تعمر يانجزي اغزابير يمسغن كمالت فانتا صافتلونا فريساويان يمراف 16 مجمريا لاي عند نغير يزو متو يفتموت بلو يلا يمجمراون قطر لامبغو بمشات فريساويان نسدوقاوان ود يسوس قربو ليفتموت بمشات كسماي ملكت اندياساياچو طيقوت زاغا تامر ادركوالنا اونستي ليلا مياسغرم نغير سرا ان ارسوم مجلسو ديالاچو مشيت لاي سمايو سلاقلا برا يونال تلالاچو نغاتم لاي سمايو قلطوال كبدوالم سلازي زنابي زنبال تلالاچو يسماي غصتا تاهلاچو نغير كن يزمانو ملكت مايت اتچلوم كفونا من زراتو لد ملكتي فلقال نقرقن كيوناس ملكتي بستقر ليلا ملكتي ستاهم على الجميلة كفونا من زراتو لد ملكتي شال كل جزي تأمراتي شال اكزيابيرس يقلت اون ملكا من نقر كمكا فليلك يالتقلت يبلت دمو ليلا مياس قرم نقري شال من زراعت أولد كبزابير ليلة ليلة أملاك ميفلك تولد مالتنا أمن زراع مالت لببالود بالي يالات ليلة بالي متمني سيت أمن زراعنات وين ميستي يالو ليلة ميست يميشا أمن زراعنو كاكوان قوان ترستيدو أملاك يالو ليلة أملاك ميميشا أمن زراع تولدنا أمن زراع يالاتشو ያላቾ ሌላ ይፈልጋሉ ያላቾ አላርካቾ ያላቾ አላሳረፋቾ ለበበሉት ትልቅ ተአምር በመካከላቸው ሰርቶ ሁሉ ጊዜም በተአምራቱ እንዲያስደንቃቸው ነው የሚፈልጉት እሱ ቢያከተው እሱ አምላክ አይደለም ወደ ማለት ሊዘልቁ ይፈልጉ ይመስላል አመንዝራቱ ልድ አምላኩን የሚፈታተት
አምላክን መፈታተን ደግሞ እግዚአብሔር እየሰራ ያለው ነገር ከመካፈል ይልቅ አልሰራው ነገር ላይ ትኩረት የሚያደርግ ማለት ነው። አንድ ቤተሰባችን ውስጥ ያደገ ልጅ አለ። ልጃችን ነውና ዛሬ አንድ ቁጥር ልክሰውናል ይገርመኝ ነበር። እና በጣም ዳቦ ይወዳል። ያንድ ብር ዳቦ 10 በነበረበት ጊዜ 10 ሳንቲም ሲሸጥ የሁለት ብር ዳቦ ገዝቼለት መጣሁ። እና አንድ ዳቦ ነው ሊበላ ይችላል። ዳቦውን ሁሉ ድብዳብ ላይ ዘርግፎ መሃሉ ተቀምጦ አንዱን ያነሳል አንዱን ይጥላል አንዱን ያነሳል። አመንዝራ ማለት ይሄ ነው። የማይረካ ትውልድ አመንዝራ። ለዚህ ትውልድ ነው የሚለው ጌታ ኢየሱስ ክርስቶስ ከዮናስ ምልክት በቀር ሌላ ምልክት አያስፈልገው። ማለት ምን ማለት ነው? በመንፈሳዊ ነገር ሞቷልና በሞት ሞትን መሻር ነው የሚያስፈልገው። ይህንን ከማድረግ ውጪ ይህን ትልቅ መስዋዕትነት ከመክፈል ውጪ ለዚህ ትውልድ የሚያስፈልገው ነው። ሌላ ተአምርም ሲያሳየው ቢውል አይደነግጥም ነው አይረካም ነው ምልክግሮ። ስለዚህ ካለበት ሁኔታ ወጥቶ ሕያውነትን እንዲኖር ሞትን በሞት መሻር ነበረበትና ከዮናስ ትንቢት በስተቀር ለዚህ ትውልድ የሚረባው ተአምር የለም። ስለዚህ አንድ ትልቅ ተአምር ጌታ ኢየሱስ ክርስቶስ ለማድረግ ፈቀደ። ራሱን ለመስጠት ያሉበት ሁኔታ ምን ያህል ታላቅ መስዋዕትነት ሊያስከፍለው እንደሚችል ጌታ የተረዳ ይመስላል። ሞቶ ለነበሩ ሕዝቦች ሞቶ ከማዳን ውጪ ሌላ አማራጭ እንደሌለ ጌታ የተረዳ ይመስላል። ወገኖች አንዳንዴ ሕይወታችን ሲፈተሽ ዛሬም ጌታ እንዲሞት የሚያስገድደው ይመስላል። ጌታ አንድ ጊዜ ሞቷል። ጌታ እንዴ ሞቷል ዳግም አይሞትም። አመንዝራ ትውልድ ሲል ከዚህ ትምህርት ልንወስድ ይገባል። እንግዲህ ከነዚህ ሐሳቦች በዘለለ ነው ከታዩ የትን የምናገኘው። ከነዚህ ሰዎች ትምህርት ተጠበቁ ይል ከፈሪሳውያን እርሾ ተጠበቁ ይላቸዋል። ያን ጊዜ እርሾን ነው ያነሳውና ስለበሉትና ስለጠጡት እንጀራ መስሏቸው ይላል መጽሐፍ ቅዱስ። ጌታም ተገርሟል። እስከ መቼ ድረስ ከእናንተ ጋር ይላቸዋል? እኔ እኮ ስለ እንጀራ እያወራሁ አይደለም። ከፈሪሳውያኑ ትምህርት፣ ከፈሪሳውያኑ አስተሳሰብ፣ ከፈሪሳውያኑ እምነት ነው። ምክንያቱም እምነታቸው የተመሰረተው ከአስተሳሰባቸው ነው። አደራረጋቸውም የተመሰረተው ከትምህርታቸው ነው። ስለዚህ ትምህርታቸውን አትቀበሉ አትከተሉ ሲል ከፈሪሳውያን እርሾ ተጠበቁ የሚል ምክር ይሰጣል። ከ16 በኋላ ምዕራፍ 8 ምዕራፍ 16 በኋላ ያለውን ሐሳብ ስናነብ የምናገኘው ሐሳብ ነው። በተለይ ከ5 እስከ 7 ያለውን ላንብበው። ባህሩን እንደተሻገሩም ደቀ መዛሙርቱ እንጀራ መያዝ ረስተው ነበር። ኢየሱስም ልብ በሉ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነሱ ግን እርስ በርሳቸው እንጀራ ስላልያዝን ይሆናል ተባባሉ። ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እርስ በርሳችሁ እንጀራ ለመያዛችሁ ስላለመያዛችሁ ለምን ትነጋገራላችሁ? 5 እንጀራ ለ5000 ሰው በቅቶ ስንት መሶብ ተርፎ እንዳሳያችሁ አታስታውሱምን? እንግዲህ ይሁት የተሰራው ስራ። ስለዚህ ንግግሬ ከእንጀራ ጋር ከለተለት ጉዳያችሁ ጋር ወይም ዛሬ ጎሎናል ከምትሆኑት ነገር ጋር አይደለም። የፈሪሳውያኑን ትምህርት ግን አትከተሉት። ወደ ተነሳውበት ሐሳብ ይሻችሁ ልምጣ። ይህን ያህል ከተንደረደረን እነዚህን ደቀ መዛሙርት ወደ ትልቅ ኃላፊነት ሊያስገባ ፈልጓልና አንድ ትልቅ ኃላፊነት ሊያስቀምጥላቸው ፈልጓልና ከፈሪሳውያኑ ትምህርት እንዲጠበቁ እርሱ ጌታ ኢየሱስ ክርስቶስን የመጣበትን ጉዳይ እንዲረዱና ለቀጣይ ሕይወት እንዲዘጋጁ ግን አንድ ጥያቄ አንስቷል። ሰዎች ስለኔ ማን
ثمانية لوالدينا بين عزمن بدك مزامر تزمن تام بين عزمن سويت ثمانية لوال سويت انتاونا الناس ما عندنا لوال كم من لوال نجر عدرا رجعتني من الجال إخبار بين ما هي وتوست ليادر باللو نجر الناس لقيتها بالن من تلاقي يتمسر زي ما تجوب مثال هي سوارا ونبر እግዚአብሔር በጭግራቸው ሁሉ ጊዜ የሚደርስላቸውና እንደው እግዚአብሔርን ማን ይሉታል ቢላቸው ሰው ለኔማ ፈጥኖ ደራሽ ነው ይላሉናት እና ሌላው አሽዋፊ ካፋቸው ቀበል አድርገው እንዴ እሳት አደጋ አደረጉት ማለት ነው فتنو دراشي لساتا دكاب جانت لساتشو بنت اللق ملكتنا لساتشو بنت اللق ملكتنا فتنو دراش عملاك كاللاتشو بنگرو تشاتشو لولاي فتنو مدرس عملاك سلالاتشو تقري لباتشو مهوات اللي مكافت مكنياتو ميمن لو نگر يهوة تاتشن نتبراك نونا يمن لو نقر لمن نوربت نقر مسرت نونا نانت ما انتقال لاتشو بيتروس ملاش ستا ملاشو مقلت اندهونا عبكرونو جيتا يسو كريستوس ينقرو قدمن دان ببنو إن يسماي عباتي قلت اللينجي دمنا سكايد اللهم يميلي مسلا يتقلت أغنات زهر سلزي لتلكو مسارة تاويونا قرقبتوها المالتنا سلزي لتلكو زقجونا مالتنا يالقباونا قرقبتوها لما فتصبكو عدل وقالوك لن يام مقلتو مقزامي راسا وستقل كقالو وستقل የእግዚአብሔር ቃል ገብቶን ቢሆን ኖሮ ለተግባሮቻችን መሰረት ይሆናል ለፍሶሶች አንሆንም ደካሞች አንሆንም እንደምሳሌ ከመጽሐፍ ቅዱስ አንዳንድ ሐሳቦችን ላንሳላችሁ ለእግዚአብሔር ስም ስላወጡ ሰዎች እንደምሳሌ አብርሃም ዘፍጥረት 22 ከአስራ ሶስት እስከ አስራ አራት ድረስ ያለውን ክፍል አንብቡ። ድጋሚ የራሴን ድምፅ እየሰማሁ በስሱም ቢሆን የዘፍጥረት ምዕራፍ 22 ከቁጥር 13 ከአስራ አራት እንዲህ ይነበባል። አብርሃምን ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተተላለፉ አንድ አውራበግ ከበስተኋላው አየ። ወደዛም ሄዶ በጉና መጣና የሚቃጠል መስዋዕት አድርጎ ሰዋው። ከዚያ የተነሳ እግዚአብሔር ይዛን ስፍራ ስም እግዚአብሔር ያዘጋጃል ብሎ ተናገረ። እስከዛሬም ድረስ በእግዚአብሔር ተራራ ላይ ይዘጋጃል ይባላል። እግዚአብሔር ያዘጋጃል። እዚሁ በቅንፍ ላይ አዲስ መደበኛ ትርጉም ስታነቡት ታገኛላችሁ። ያህዌ ይርኢ ያለው ይላል በግሪክ በዕብራይስጥ አነጋገር። እግዚአብሔር ያዘጋጃል። በነገራችሁ ላይ በመንገድ እየመጡም ሳለ የመስዋዕቱ በግ እሳቱ ሁሉም ነገር ተዘጋጅቷል አባ። የመስዋዕቱ በግ የታለ እንኳን ብሎ ሲጠይቀው ያለው እሱ ነው እግዚአብሔር ያዘጋጀው። ይሄንን ሆነት እዛ ተራራ ላይ በመጨረሻው ሰዓት እግዚአብሔር የሚያዘጋጅ እግዚአብሔር መሆኑን አይቷል። ልብ በሉ የልቡ እምነት እግዚአብሔር ያስረዳው ነገር እውነት ሆኖ ሲያየው መታሰቢያ ኖረለት ለእግዚአብሔር።
مسوات لما أقرب يمهد سو قل مسوات بجو يليل سو مسوات من عندما أقرب ينقر سو ونتلي جيني فلقوا على جيلا مكزابير مسوات هلو مالتنو بلو عمنو قزو تقزو يهوي يلي إيه يالو من الوقت سيبو تابا باتنا بلج مكاك ليالو تاريك مايت براسو እጅግ ትልቅ አስደናቂ ነገር ነው። አስደናቂ ነገር ነው። ኢሳቅ መስዋዕቱን ሳያይ ይጓዛል። አብርሃም እግዚአብሔር አቅርብ ያለው መስዋዕት ያየ ልቡ ደግሞ የሚለውን ያደመጠ ይጓዛል። ምናልባት እዛ መስዋዕት ፍጻሜ ድረስ እስኪደርስ ለአብርሃም ምናልባት ትልቅ ፈተናው ነው። የብራን ጻፊ ይህንን ሐሳብ ሲያስረዳ ይገለውም ቋ ከሞት እንደስነሳው አምኖ ነበር ይላል ስለእምነት ሲናገርለት በቃ ቢሞት እንኳን እግዚአብሔር ከሞት እንደሚያስነሳው አምኖ ነበር ለብሉት መስዋዕት የሚያቀርብ አባት ለቤቱም ካህን ነው በነገራችን ላይ በብሉይ ኪዳን ዘመን ያባቶች ዘመን ሲባል አባቶች ነበሩ ካህናት የክህነቱን አገልግሎት የሚወስዱት አባቶች ነበሩ ለዚህ ነው ያብርሃም የኢሳቅ ያዕቆብ አምላክ የተባለው እግዚአብሔር ካህናቱ ስለነበሩ እግዚአብሔርን በፍጹም ፍርሃት የሚያመልክ ሰው እግዚአብሔርን ታምኖ የሚጓዝ ሰው ነው ማለት ነው። ሁለተኛ ምሳሌ የሚያደርገው ዘጸአት ላይ ያለው ሰው ነቢዩ ሙሴ ነው። ሙሴ በምዕራፍ 17 ዘጸአት ላይ ከ8 እስከ 15 እንደዚህ ይነበባል። አማሌቃውያን ወጥተው እስራኤልን ራፊድም ላይ ወጉ። ሙሴም ኢያሱን ከሰዎቻችን አንዳንዶቹን ምረጥና አማሌቃውያንን ለመውጋት ወጣ። በነጋው ምለት እግዚአብሔር በእግዚአብሔርን በትር በጂጂ በኮረብታው ጫፍ ላይ ቆማለው። ስለዚህ ያሱ ሙሴ ባዘዘው መሰረት ከአማሌቃውያን ጋር ተዋጋ። ሙሴ አሮንና ሆርም ወደ ኮረብታው ጫፍ ወጡ። ልብ በሉት ቀደም ካህን የሆነው አብርሃም ነበር ወደ ኮረብታው የወጣው አብርሃም ነው። አሁን ደግሞ ወደ ኮረብታው የወጡት በክህነት አገልግሎት ላይ ያሉ ሙሴና አሮን እና ያሮን ወንድም ናቸው። እንግዲህ ካህናቱ ሙሴ እጆቹን ወደ ላይ በሚያነሳበት ጊዜ ሁሉ እስራኤላውያን ድል ያደርጉ ነበር። እጆቹ በወረደ ጊዜ ግን አማሌቃውያን አሸንፉ ነበር። የሙሴ እጆች እየዛሉ በሄዱ ጊዜ ድንጋይ ወስደው ከበታች አደረጉ። ማለት የሚቀመጥበትን አደረጉና በአንድ በኩል ሌላው በሌላው በኩል ሌላው ሆኖ እጁን ወደ ላይ ያዙ። የሆም እጆቹ ጻይስኪ ጠልቁ ድረስ ጸንተው እንዲቆዩ ነው። ስለዚህ ኢያሱ አማሌቃውያንን ሰራዊት በሰይፍ ድል አደረገ። ከዚያም እግዚአብሔር ሙሴን ሙሴ ሲታወስ እንዲኖር ይህንን በጥቅልል መጽሐፍ ላይ ጻፈ። ኢያሱም መስማቱን አረጋገጠ። ምክንያቱም አማሌቃውያንን ዝክር ከሰማይ በታች ፍጽም ይደመስሳል። ሙሴም መሰዊያ ሰርቶ እግዚአብሔር አላማይ ነው ብሎ ሰየመው። እጆቹ ወደ እግዚአብሔር ዙፋን ተዘርግተዋልና እግዚአብሔር አማሌቃውያንን ከትውልድ እስከ ትውልድ ይዋጋቸዋል አለ። ሙሴም መሰዊያ ሰርቶ እግዚአብሔር አላማይ ነው ብሎ ጠራው። በዕብራውያንኛው ቃል ያህዌ ነሲ ማምለክ ያሰራ። እግዚአብሔር ትውልዱን እንዲመራ እግዚአብሔር ደግሞ ትውልዱን የሚያመልክ ያከተማ እንዲያበጅ የሚመራውን ህዝብ በመካከላ ማሊክ ሲያቆማው አላማ ብለን የተነሳነው እግዚአብሔርን ነውና እግዚአብሔር በዚህ አያቆመንም ሲል አላማ የድርጎ የተነሳ ለትን እግዚአብሔርን ስንጠራ
لببلوت كفيلا في تو يمياكم نجر بيجت مونكوا على ما وياتر رجوك زامير النونا كزي نجر باشاجر على ما وليسفت سمو يميتشي عملاك اندالو بمتامن زامير على ما ينو لوالوين إياسو من دياس تاوسا بزي بأمالك تورنتوس يهونو انتاريك بترين بچايجي كستاليا زم سيفاليا زم بترين بچايجي وده ترارا جين زرق قالوا جني جو مزال جمر الجون بيزل وجنو تشو دغفوتن بيقوم علاما يادرغو اغزابير سلهونه ينغروچو فصامي بسوت است تايتوال ليلا سو گيديون تشوست مثالي نو لانس يفلو گيديون بمسافن 6 لاي متاگينوت سو እግዚአብሔርን የሚፈራ ሰው 624 ላይ ነው። ጌዲዮንም በዚያ ለእግዚአብሔር መሠዊያን ሠራ። ስሙንም እግዚአብሔር ስም ሰላም ነው ብሎ ጠራው። ይመሠዋ يا أبين يزيراويان يزو تابونو بأوفار زارين كومو يتايال إكزابير سلام بلو تارو لببلوت إكزابير سلام بلو يتارو بمؤباويان كيني كزات لبن وين مؤباويان بنسولاي بسلتانو بتكيزي سلام باتو بات زمن مالتنو غوبزنا برتو إكزابيرن يمي فراسو تغنية سون بيهون የሰበሰበውን ወይም ያከማቸውን ነገር ጠላት መጥቶ እንዳይወስድበት በድብቅ ሲወቃ ነው የመጣው። የታሪክ ምን ማለት መሰላችሁ? የገዟቸው ወይም በእነሱ ላይ የሰለጠኑት ህዝቦች መሬት ሲያርሱ ምንም አይሏቸው፣ ሲዘሩ ምንም አይሏቸው፣ ሲያጭዱ ምንም አይሏቸው። ለበበሉት ወቅተው ግን ወደ ጎተራ ሊከቱ ሲሉ ጎተራቸው የማረቀጨቸው ሰዎች ጎተራ ይሆናል። ስለዚህ ሲወቃ እንዳዩ ተደብቆ በነበረበት ጊዜ ልብ ብሉት ሰላሙ ለኢየሱስ ብቻ ሳይሆን የህዝቡ ሰላም በተናጋበት ጊዜ ነው። ተደብቆ ጌዲዮን ሲወቃ እግዚአብሔር መልአክ ተገለጠ። አንተ ጎበዝ እግዚአብሔር ሰው ይለዋል። ሰላም ላንተ ይሁን። የገረመው እሱ ነው። ምን ሰላም አለና ምን ሰላም ይሆናል? ጉዝና የሴት አለ ነው ወገኖቼ ለምርኮ አልፎ ተሰጠው። እኔ ተማርኬ በእንዲህ አይነት ፍርሃት ውስጥ ያለው ይለዋል። እንግዲያው አንተ ይህንን ህዝብ ነጻ ታወጣለህ ያለው ሲናገር፣ እንግዲያው አንተ ከእግዚአብሔር ሆነ ከሆነ መስዋዕቱን እስካቀርብ ድረስ መስዋዕቱን እስካሳርግ ድረስ ጠብቀኝ ብሎ የመስዋዕቱን አይነት አቅርቦ ጋግሮ ምን ብሎ ሲሰዋ በእሳት ውስጥ አለፈ ይላል የእግዚአብሔር ልብበል በመስዋዕቱ ሰዓት ውስጥ አለፈ። ያን ጊዜ እግዚአብሔር ሰላም ነው አለ። ልብበል የሰላም ምንጭ ነው እግዚአብሔር ነው እንጂ እኔ ይህንን ሰላም አመጣለሁ ብያላስብም። እንግዲያው የመጣው እግዚአብሔር እሱ የሰላም አምላክ ነውና ለህዝቡ ሰላም ይሰጣል ሲል ያህዌ ሻሎም አለው ይላል። ምናልባት ብዙ ስሞች አሉት ከስም ማለት ሰዎች ለእግዚአብሔር የሰጡት ስም ማለት ነው። ከዚህ መሃል ሶስቱን ያነሳሁት በምክንያት ነው። ሶስቱንም የሚያመሳስላቸው አንድ ታሪክ ነው። እሱም የሰየሙት ስያሜ ይለያይ እንጂ ሶስቱን መስዋዕት አበጅተዋል። የገጠማቸው ግጥሚያ ይለያይ እንጂ ሁሉም ነገሮቻቸውን ከእግዚአብሔር ጋር አገናኝተውታል። ልብ በሉት እውነተኛው መስዋዕቴን ማቅረብ የምችለው በጌታ ነው አላብራም። የሚመራ የሚያሻገር የሚያወርስ እግዚአብሔር ነውና ጦሩን የሚመራው እግዚአብሔር ነው ሲል አላማዬ አለ ሙሴ። ሰላማችን ጠፍቷል፣ ነገሮቻችን ተበላሽቷል፣ ስለዚህ ሰላም ምንጫችን እግዚአብሔር ነው ያለ ጌዲዮን እግዚአብሔር ሰላም ነው። እግዚአብሔር ስራው ብዙ ነውና
بزوسم لي نوروي تشلال غنونتينيا سمي منال باتينيا بنتيك لغزابير من ستو ملاش يتلياي ليون تشلال باغري عند تبتال منال بات دقاق ميسي بيو ليون تشلال عندو غبري سوبيت تشسنيا هونو تكتر تشسنيا يتكونو يتكترو غبري ب ب አገር ቤት ይተረታልና ምናልባት ብዙዎቻችሁ ልታውቁት ትችላላችሁ። ጭሰኛ ሆኖ የተከተረበት ቦታ ላይ ሁልጊዜ ሲሰራ ግማሽ ግማሹ የግማሹ እዛ ግማሹ የሱ ነው ንብረት የሚሆነው። ስለዚህ ያው እዛው ነው የምኖረው እዛው ነው የምበላው ስለዚህ ወስጄ ሴት አድርገዋለሁ እናንተ ጋር ይቀመጥልኝ ሲል መጨረሻ ላይ መሬቱን ኮንትራክት ከሰጡት የመሬት ባለሀብት ሀብቱ በልጦ ተገኘ የሱ ሀብት ስለዚህ ሀብቱን ይካፈል ቢባል እኛ ዶች ልንሆን ነው ስለዚህ ባክሽ መላምጪ ተባብሎ ባልና ሚስት ይመክራሉ መላ ሲፈልግ ሰውየው መላጣ ግዴ ለምን መላ በጅቻለሁ አንተ ብቻ ከዚህ ቤት ወጣ ትልና ባሏን ታባረርና ሰውየውን ለማማለል ምክንያት ትፈጥራለች ግዴ የጌታዬን ቤት ደግሞ ጌታዬ ሚስት በጌታዬ አልጋ እንዲህ አይነት ነው ራልፈጽም ይላል ሰው እና ይሄንን ካልፈጽም ደግሞ ያው ይሄንን ቢፈጽም ሚስቴ እንደፈረ ብለው ፍርድ ቤት ሊያቆሙትና ያው ሸንጎ ሊያቆሙት ከዛ እንዲቀጣ ነው የተፈለገው ከዛ ቢደረብ ሰውየው ፍንክች አለላለ እንግዲያው ይሄን ያለኝ አማራጭ አንድ ነው ብላ ሴትየዋ ቁቁ ባለች ቁቁ ነው ያው ቁቁ በአማርኛው ቁቁ አለች ምናው ሲባል ሊደፍረኝ ከዛ ባልም የሰው የሴትዮዋን ቁቁ ታሰምቶ ቤት ገባ ከዛ ያው በሚስቴ ላይ አስኩት ብሎ ወደ ሸንጎ እንዲሄድ የሰፈር ሰው ነጠላቸውን ቋጥሮ ሚስት ፊት ፊት ሁለቱ ወንዶች እየተከታተሉ ይሄዳሉ ያው ነጠላቸው ተቋጥሮ ነው የሚሄደው አሁን እዛ ሸንጎስ ከመደርሱበት ጊዜ ድረስ ምስክር የለው እነሱ ሁለት ናቸው አንዱ ባንዱ ሊመስካከል ይችላል እንግዲህ እግዚአብሔር ሆይ ይላል ሰውየው ማለት ጸልያል አንተ ካላዳንከኝ የሚያድነኝ ማንም የለም ግን አንድ አስቸጋሪ ነገር አለ አስቸጋሪው ነገር እግዚአብሔር ማህሪ ነው የገባው እና ሲተርት ምንድነው የሚለው ግጥም ነው የቀረበው የለህም እንዳልል አለህ በዙፋን አለህም እንዳልል የለህ በዙፋን ዝምተለኝና ታስጨርሰኝና ብሎ ዘን ገጠመ ይባላል ባላችሁ ለዚህ ሰው እግዚአብሔር ግራ ነው ማለት ምንድነው የሚፈርድ እግዚአብሔር ነው ደግሞም የማይፈርድም እግዚአብሔር ነው ለመፍረድ እንደሚነሳ ገብቶታል አሁን ካለበት ሁኔታ ግን ያወጣው እንደሚችል እንደማይችል ተጠራጥሯል ስለዚህ ለእግዚአብሔር ያለው ሲያሜ ፓራዶክስ ነው ምንድነው አያው ገብቷቸዋል ምንድነው ሁለት ነገር ነው እግዚአብሔር የሚፈርድለት ደግሞ የማይፈርድለት እግዚአብሔር ይፈርዳል ላው ይፈርዳል ደግሞ አሁን ሁኔታውን አየና እግዚአብሔር አይፈርድም ብሎ ግራ ገብቶታል ስለዚህ አለህም እንዳልል የለህ በዙፋን የለህም እንዳልል ደግሞ አለህ በዙፋን ዝምትለኝና ታስጨርሰኝና ብሎ አለው ይባላል ምናልባት የኛም ህይወት እንዲህ ፓራዶክስ ካልሆነ በስተቀር አይማውም ካልሆነ በስተቀር እግዚአብሔር ከምንሰጠው ከምንለው ጋር አብሮ የሚቆም እግዚአብሔር ነው ግን የምንለውና የምናቀው ነገር በትክክል ለማለታችን እንገጠኞች ነው ምናልባት ይሄ ታሪክ በመንዘስ ይወራ ሴትየዋን መብረቅ መጥቷት ፍርዱ ተከናወነ ይባላል መብረቅ ድንገት ታቆመ ከመ ሰማይ
مبرك متات اونتينيا تاريك نو بلو نو ميتركوت بنغراچو لاي الناسو يوم نسها غبطو ሁለቱ ጓደኛሞቹ ነው እንደከተሉ ታሪካቸው ይነገራል ወገኖች ትልቁ ጉዳይ እሱ አይደለም ማንጥሎታላችሁ ሲብራ ከገጠማችሁ ነገር ተነስተታችሁ ለእግዚአብሔር የምትሰጡት ነገር ምንድነው እነዚህ ሶስት እግዚአብሔር ሰዎች ለእግዚአብሔር የሰጡት ሲያሜ ልከኛም ነበር እግዚአብሔር በዚህ ልከኛ እርምጃቸውና ምነታቸው ተገናኛቸው እግዚአብሔር ያያል እግዚአብሔር ሰላም ነው እንዳልኳችሁ ከገጠማቸው ነገር የተነሳ ለእግዚአብሔር የሰጡት ስምም የተለያየም ቢሆን ግጥሚያቸውም የተለያየም ቢሆን አንድም ያደርጋቸው ግን መስዋዕት ነው ለእግዚአብሔር ያቀረቡለት ነገር ግን በትክክል በእውነተኝነት ላይ ተመሰረተ ነው እንደሚያዘጋጅላቸው አስበው ዓላማ እንደሆነ አስበው ሰላማቸው እንደሆነ አስበው አወጁ በህይወታቸው ላይ አወጁ ወገኖች ዛሬ ለአምልኮ ስንሰበሰብ ምን ገብቶ ተሰብስበናል ብላችሁ ወንድ ለማት እንደ ክርስቲያን ስለሆነ እዛ ሄደን ዘምረን የሚባለው ነገር ሰምተን እንመለስ ብላችሁ አስባችኋል ወይም ከሌለ ማግኘት እንዳንዴኮ እድርም ለማሰባሰብ ወደ ቤተ ክርስቲያን የሚሄዱ ሰዎች አሉ እድር ስላችሁ ታቃላችኋል ደጀ ሰላም ነው ቆድር የሚሰበሰብ ለመሳለም ሳይሆን ማለት ነው አንዳንዴ የቁብም ጨዋታ ያላችሁ ደጀ ሰላም ይሰባሰባሉ ለአምልኮ አይደለም ዛሬ እንዲሆነናል ማለት አይደለም እንዲሁ በመሳሌ ላንሳው ብዬ ነው ወገኖች ዛሬ ለአምልኮ ስንሰበሰብ ምን ይዘን መጣ ምን አምነን መጣ ምን ስንለዋለን እግዚአብሔር ማን ነው ለእናንተ እግዚአብሔር ምንድን ነው እግዚአብሔር ለእናንተ ምናልባት በመካከላችሁ ቆሞ ወይ በመካከላችን ቆሞ ቢጠይቀን ምን ሰጠው ምላሽ ምንድነው? ምላሻችን ያደረጋችን ብቻ። አደረጋችን ለእግዚአብሔር ከምን ሰጠው ሲያሜ ይመነጫል። አደረጋችን ብርቱ ወይም ደካማ መሆኑን የሚገልጠው ለእግዚአብሔር የሰጠነው ሲያሜ ነው። ደካማ ስራ ምን ሰራ ከሆነ አምላካችንን ደካማ ብለን ጠርተናል ማለት ነው። ብርቱ ስራ ምን ሰራ ከሆነ ያምላካችን ብርቱነት ገብቶን እግዚአብሔር ብርቱ ነው ብለን ታምነናል ማለት ነው። ከዚህ በፊት በተከታታይ እግዚአብሔር ሰራተኛ ነው እኛም ለእግዚአብሔር ስራ እንውጣ ተባብለን በእግዚአብሔር ቃል ምክር ተመካክረን ነበር። እንግዲህ እግዚአብሔርን ስራ የሚሰራ ሰው መሰረታዊው ነገሩ እግዚአብሔርን ማወቁ ነው። ስለ አምላኩ ያለው ሲያሜ ነው። ልጃቸውን አጥሬ ያሉናት የበለጠው አምላክ ገብቷቸው አምላካቸውን አጥሬ ቢሉት እውነት ይሆን ነበር። እናንተስ ማን ትሉታላችሁ? ከዘርና ከዝማሬ በዘለለ ማለት አንዳንድ ዝማሬዎቻችን እኮ መላእክትንም የሚያስደንቁ ይመስላል አይደል? እንዴ አንዱ ምንድን ነው ምሳሌ ነው ምናልባት ጥሩ ይሆናል አላውቅም ቤት ገዳም ውስጥ በጾም ቀን እንቁላል ተብሰው መብላት የተቸገሩ ምንድናቸው ባህታዊ ናቸው የሚባለው በማንኪያ ላይ አድርገው በጧፍ እንቁላሏን እና ያበስላል። ምክንያቱም እሳት ቢያነዱ ጭስ ቢጨስ የጦም ቀን ነው እና ምነካቸው ሊባል ነው። ያው መቃብር ቤት አይደለም የሚኖሩት እና በማንኪያ አስቀምጠው በጧፍ ሲያሞቁ ሰይጣን መስኮት ላይ ቁጭ ብሎ ያያቸው ነበር።
نا دينغت مدو عند ليلاو كان سايوا تشون كلان من يادركنس سيطان اساستوينو مالو ابات سيطان من انداله تاقال اني مراسي على زاري على يوت يا سو كسيطان كفتوال بلاو ليناغرو نفلكو አደራሉ ጋች እንደከማ ከሆነ አምላካችን እንደከማ ሳይሆን እንደከማ አርገ ነው አደራረጋችን ነውር ካለበት ንጹህ የሆነውን አምላክ አጉድፈነዋል ማለት ነው። ለእግዚአብሔር በታማኝነት መኖር ቢያክተን ታማኙን አምላክ ቃሉ እንዳለው እኮ ነው እግዚአብሔር በእናምነው ታምኖ ይኖራል አይደል? ባናምነው እሱ ታማኝ ሆኖ መዝለቁን ነው የሚነግረው። ባላቸው ይልቀኛን ሚዛን ይወርደዋል ማንትልታላችሁ አሁን ሲያሚ ከመስጠት ጋር አይደለም አንዳንድ ጊዜ ለአንዳንድ ነገሮቻችሁ ስም ላትሰጡት ትችላላችሁ ግን ህይወታችሁ ለአምላካችሁ ወይም ለአምላካችን የሰጠነው ነገር ይመስላል ብርቱ ኃይለኛ ቅን ታጋሽ ደጉ ጌታ ጌቶን ቢሆን ይሄንን ከኖር ነው በትክክል የደጉ ጌታ ደግነት ገብቶናልና እግዚአብሔር ደግ ነው ብለን ማውራት እንችላለን። እኛ የሰሰተን እግዚአብሔር ደግ ነው ብለን እናወራ እሱ በደግነቱ ይዘልቃል የኛን ሚዛን ግን ያቀለዋል። ማንተልታላችሁ እግዚአብሔርን ማን ነው እግዚአብሔር ለእናንተ? ቀደም ያልኳችሁ ነው ይልም ካህኑ ዝማሪያቸው አሪፍ ነው በጓዳቸው ተደብቀው ግን የሚሰሩት ነገር ከገቡት ቃል ኪዳን ጋር አብሮ የሚሄድ አይደለም። ስለዚህ ዝማሪዎቻችን አንዳንዴ መልካም ሲመስሉ ህይወታችን ግን ብዙ ጊዜ መልካምነት ይጎለዋል። ለምን እንዘምራለን አይደለም ወግቴ ያፌ ቃልና የልቤ ሐሳብ በፊት ያማረ ይሁን ነው አይደል ያለው ዘማሪው? ዘማሪው እሱ ነው ያፌ ቃል የልቤ ሐሳብ በፊት ያማረ ወገኖች በዚህ ሐሳብ በእግዚአብሔር ስራ ላይ በእግዚአብሔር አምልኮ ውስጥ በእግዚአብሔር መሰውያ ላይ ያለንን ነገር ይገልጣል። በመጨረሻ እንየው አሁን ለምሳሌ ያዌንስ የሚል መዝሙር አለ ብዙም ላናቀው እንችላለን። ኢየሱስ ሰላሜ ነው ብለን ከሰሌ ጋር አብረን እንዘምራለን። ምናልባት ንጉሱ እንዲጸልይልን ጋብዛለሁ። ኢየሱስ ሰላሜ ነው ማን ይወስድብኛል? በትክክል ሰላማችሁ ከሆነ በተሰማራችሁበት መሰማሪያ ሁሉ የእግዚአብሔር ሰላም ተከትሏችሁ ሰላምን የምታውጁ ሰላምን የምናውጅ የእግዚአብሔር አገልጋዮች እንዲያደርገን እየተመኘን ኢየሱስ ሰላሜ ነው እንዘምርና እንድንቆስ ይጸልልና ተባረኩ። አሜን። ስለ ሰሩት መንፈስ ነው።